ትዝታ ጫካ እባላለሁኝ በሃዋሳ ዩኒቨርሲቲ የባዮሎጂ ትምህርት ክፍል የመጀመሪያ ዲግሪን ተመርቄ ከዛ በኋላ ለተወሰነ ጊዜ በመምህርነት ካገለገልኩ በኋላ አሁን ሁለተኛ ዲግሪ ወይም ማስተርስ በሴንት ሜሪ ዩኒቨርሲቲ በሶሻል ወርክ እየተማርኩ ነው። የሙሉ ሰዓት ተማሪ ነኝ። በትምህርቱ ምክንያት ከስራ ጋር ስላልተመቸኝ አሁን የሙሉ ሰዓት ተማሪ ነኝ። ልምድ ሂደት ነው ብዬ ነው የማስበው። በልጅነቴ ሳያቸው ያደኳቸው ነገሮች ለዚህ አስተዋጽኦ አድርገዋል ብዬ አምናለሁ። በልጅነቴ የስጋ ሳይሆን የመንፈስ አባቴ የነበሩት ስማቸውን ብጠራ ደስ ይለኛል፣ ቀሲስ እሸቱ ታደሰ አንድ አካባቢ ነበር የምንኖረው እና እሳቸው ቤት በመሄድ ጊዜ ብዙ ጊዜ መንፈሳዊ መጽሐፍትን ሲያነቡ ሲጽፉ እንዲሁም በሌላ ቋንቋ የተጻፉ መጽሐፍትን ሲተረጉሙ አይ ነበረ። እና እሳቸው የጻፏቸው መጽሐፍት ጀርባ የእሳቸውን ፎቶ ማየት ከስር ስማቸው ተጽፎ ማየት ሁሉ የተለየ ስሜት እንዲሰማኝ ያደርገኝ ነበር ለመጽሐፍት። እና ቤቴ ተመልሼ ሼልፍ ላይ የማገኛቸውን የተለያዩ መጽሐፍቶችን እያወጣው መግቢያቸውን ራሱ እያነበቡ መተው ምናምን እንደዚህ ያደርግ ነበር። ከዛ በኋላ ትምህርት ቤት ከክፍል ወደ ክፍል ስናልፍ የደረጃ ተማሪዎች የመጽሐፍት ሽልማት ይበረከት ነበርና በዛ አጋጣሚ ደግሞ ለእድሜ የሚመጥኑ መጽሐፍትን ማግኘት ጀመርኩ ማለት ነው። በዛ ጀመረ። ከዛ ትንሽ ከፍ እያልኩ ስመጣ በአማርኛ ክፍለ ጊዜ በሚሰጡ አሳይመንቶች ምናምን የመጽሐፍ ትንንሽ ነገሮችን የመጽሐፍ ክህሎቱ እንዳለኝ ተረዳው። ከዛ በኋላ ደግሞ ተጽፎ ለማገኛቸው ነገሮች የበለጠ ፍላጎቱ ኖረኝ። ከዛ ከጓደኞቼ ጋር ቻሌንጅ እየተደራረጉ ማንበብን ምናምን እስከ ዩኒቨርሲቲ ድረስ ባለው ውስጥ እንደዚህ ከጓደኞች ጋር ቻሌንጅ እየተደራረጉ ማንበብን በዛ ሂደት ውስጥ ጥሩ የማንበብ ልምድ ኖረኝ ማለት እችላለሁ። መንፈሳዊ መጽሐፍት ለክርስትና ህይወት ያላቸው ጥቅም ክርስትና ቤተክርስቲያን ሄደ የምታደርጋቸው የአምልኮ ስርዓት ወይ ደግሞ በቤት ውስጥ የምታረጋቸው የጸሎት ጊዜያት ብቻ አይደለም። የክርስትና ህይወት ከሰዎች ጋር ያለ መስተጋብር፣ ለዓለም ያለ እይታዎች፣ ኢቭን አመጋገብ፣ የምተኛበት ሰዓቶች፣ እነኚህ ሁሉ ያሉት በክርስትና ህይወት ውስጥ ነው። እና ምን እላለሁ ብዙ ጊዜ አንድ እቃ አንድ አስገኝ ያለው እቃ ያ እቃ እንዴት ፈንክሽን ማድረግ እንዳለበት አብሮ ማኑዋል ይልክልናል አይደል? በዛ ማኑዋል መሰረትም ፈንክሽን እንዲያደርግ ይነግረናል። ምክንያቱም ከዛ አካል በላይ ስለዛ እቃ የሚያቅ አይኖርም። እንዴት እንደምንኖር ሰው ደግሞ አስገኝ ያለው ፈጣሪ ያለው እግዚአብሔርን የሚያህል አምላክ ያለው ፍጡር ነውና እንዴት መኖር እንደሚገባን እንዴት መሆን እንዳለብን ሁሉ እግዚአብሔር አብሮ የሰጠን ማኑዋል መጽሐፍ ቅዱስ ከዛ እሱን መሰረት አድርጎ የተጻፉ ቅዱሳት መጽሐፍት ወይ መንፈሳዊ መጽሐፍት ናቸው። ስለዚህ ሰው እንዴት መኖር እንዳለበት እንዴት ለዓለም ያለው እይታ እንዴት መሆን እንዳለበት ሁሉ ከነዚህ መጽሐፍት ነው የሚያገኘው እና ጋይድ የሚያደርጉ ናቸው። ስለዚህ በከፍተኛ ትምህርት ተቋማት ውስጥ በጣም ብዙ ቻሌንጆች ይበዛሉ። ከቤተሰብ ተነጥለን ያለንበት ወቅት ነው። ብዙ ይሄ የሚቆጣጠሩ ነገሮች የሌሉበት ጊዜ ነው እና በተለይ በከፍተኛ ትምህርት ተቋም ውስጥ በጣም ትርፍ ጊዜ ያለበት ጊዜ ነው ብዬ ነው የማስበው። ከትምህርቱ ጎን ለጎን አብዛኛውን ሰዓት በቃ ፍሪ ሆነን የምናሳልፍባቸው ያሉ ጊዜያቶች ናቸው እና መጽሐፍትን ማንበብ በተለይ በእንደዚህ ወቅት በጣም ጋይድ እንዲያደርጉን እንዲመሩን መፍቀድ ነው እና በተለይ በእነዚህ ወቅት የሚነበቡ መጽሐፍት ለህይወት በጣም ትልቅ ዋጋ አላቸው ብዬ ነው የማስበው። እኔም በከፍተኛ ተቋም በነበርኩበት ወቅትም ጥሩ የማንበብ ልምድ ነበረኝ ያኔም። ከዛ በኋላ አሁን ያልኩን መጽሐፍት ጋይድ ማድረጋቸውን በደንብ ከተገነዘብኩ በኋላ ደግሞ የበለጠ እንደ ግዴታ ማድርጌ ነው ማነባቸው። ሰው ለመኖር መመገብ እንዳለበት ሁሉ በስነስርዓት ለመኖር ማንበብ እንዳለበት ተረድቻለሁ ማለት ነው። እና በዚህ ረገድ ጠቅሞኛል።
سرعي ينبرون قدي ممهرنتنا ممهرنت مثالي نتنا داقات أميني دمو استمراتشو ينبرو تاماروو جدمياتشو كسوات تسكسر عمتاتشو يهونو الجوش ناتشونا عدلم تنا قري ما يدمتو إنيني كرنا ملبسون على بابز ما ربت المنجد إهنن هلو ما اسمسل أنين ما هون ميفلقو الجوش غا نبرا دمياتشو لن دزاينت نقرنو بزوك زي ميقا بزاتشونا فيلا في تاتشو سيكو ممهر بادتك علي تولدن باشو من قري مقرز أدلو ألو نقرقن يتولد بالبيت إغزيابيرنو يعني من نسون بالبيت إغزيابيرنو تولد إغزيابير تولدون ديت ليك أرز إلا ديت ليتانز إلا ندمي فلق ندمي فقد بس ألوت نديو منفسي مزعفتن قدوسات مزعفتن بمان بم مهت أيك ماك مردات يسفل قال ممهر ستون فيلا في تاتشو ستكم بزو قزي ودك في السقابة سلام لكي سألوتن يا درسكو ربارة بمقابة بتقامت أنك أقربارة تناغري بالعلامات شون كون تناغري اندالات أفاتشو زيابير نين تتقمون دي ناغر بتقامن تنال لبارة إنه منفسي مزعفت بتالي دمو ممهر بنبركو بتكيزي أهون كاليني بتقام ببزو تقاتو نباري مزعفت اللي يمان بمكنياتو ندالكو تولد دنديت اللي تانس اللي تندمي فلق زيابير بس قلوتنا بمنفسي مزعفت قايدن دياريقين نبار متأيقا إنه لما وروم لما درقوم نقر بمولو تنقق نبارة إنه لسرعي بتقام نباري تقامو داريكتلي هايمانو تاي نقر وچو مستلالف باتشيلن كوان تماري وچو فيت قومة دين يعني منفس تقابا باتشو اللي عند المدين بنقدر تسيلين يعني كذي وفي تستمركو بتمرت بيتلي بورو عندك على ميبال الله نا يعني نقال ورون مولو دقاق ما يلوتال نا كذا بإنجليزي أنا برميلوت سبيلي أربوتال يلوتال نا يقال هي يا كاركتر طرو كاركتر ميبالو تاينات قالاتوش ناتشو السلم ده بموسد أني ميورو عندك على يال كل مسالي مجمرة ورقال تاماني نتنبر እንደዚህ መልካም የሚባሉትን ቃላቶች እየመረጥኩ ወሩን ሙሉ ይሉታል ከዛ በወር ውስጥ እሱንም የሚመለከት ሁለት ወይ ሶስት ታሪኮችን እነግራቸው ነበር እና ተማሪዎችን በዚህ መንገድ ለመቅረጽ ለሆነ ጥሬ ነበር መንፈሳዊ መጽሐፍት እነኚህ ነገሮች እንዳደርግ በጣም በብዙ ነበር የሚያግዙኝ ነበርት ጊዜያት አለሚሉ ሰዎች እንግዲህ ሁላችንም 24 ሰዓት ነው የተሰጠን አይደል ሁሉም ሰው 24 ሰዓቱን ሙሉ የሆነ ነገር ላይ ኢንጌጅ አድርጎ ሊቆይ አይችልም ሁሉ ጊዜ በተለይ ስለማንበብ በግልም ሰማለሁኝ ስለማንበብ እንትን ሲባል ሁሉ ጊዜ የፕራዮሪቲ የመስጠት ጉዳይ ነው ቅድሚያ የመስጠት ጉዳይና ለማንበብ ለምን እናነባለን ለሚለው ለለምናችን የምንሰጠው ምናስቀምጠው መልስ ድክመቱና ጥንካሬው ነው የሚወስነው ምክንያቱም ማንም ሰው ለመመገብ አሁን ጊዜ አያጣም ሌሎች አክቲቪቲዎች ላይ ለምሳሌ ፌስቡክ ላይ ምናሳልፋቸው የዲጂታል አጠቃላይ የዲጂታል ፕላትፎርሞች ላይ ምናሳልፋቸው ጊዜያቶች ትራንስፖርት ላይ ቁጭ ብለን ረጃጅም ሰዓቶችን ቁጭ ብለን ምናሳልፋቸው ሰዓቶች ሁሉ አሉና ጊዜ አጣን ለሚሉ ሰዎች መመክራቸው አንደኛ ራሳቸውን በደንብ እንዲፈትሹ የቀኑሏቸውን በደንብ እንዲያጠኑት እንደዛ አመክራለሁ በተረፈ ደግሞ ለምን እናነባለን ለሚለው ምክንያታቸውን እንዲመዝኑት ምክንያቱም የፍላጎት ጉዳይ ነው እንዳልኩት መጽሐፍት ደግሞ በተለይ ደግሞ መንፈሳዊ መጽሐፍት እንደነገርኩ ኑሮን ነው ጋይድ የሚያደርጉትና እንደ መስት ነው መነበብ ያለባቸው ሰው ለመኖር መመገብ እንዳለበት ሁሉ ለመኖር ማንበብ አለበት ከዚህ ውጪ ከነሱ ውጪ ፈንክሽን ማድረግ ስንጀምር የጊዜ ጉዳይ ነው እንጂ የተበላሸን የጠፋን የምንሄደው ለዓለም ለሚሰጠን ነገሮች የምናሳየው ግብረ መልሶች እንዳለ ጋይድ መደረግ ያለባቸው ከነዚህ መጽሐፍ ቅዱስ እሱ መሰረት አድርገው በጻፉ ቅዱሳት መጽሐፍትና መንፈሳዊ መጽሐፍት መሰረት መሆን አለበት ከነዚህ ከወጣ እየተበላሽን ምን ሄደውና የግድ ለመኖር ማንበብ አለብን ማለት ነው እና ጊዜ አጣን የሚሉ ሰዎች ይሄንን እንደ ምክንያት ቢያረጉት እንዴት ጊዜ ይጠፋል ግድ ነው እንጂ እሺ እንግዲህ አንባቢ የመጀመሪያው ነው ምክንያት ብዬ ማስቀምጣው አንባቢ ትውልድ ላለመበራከቱ የመጀመሪያው እንዳልኩ ቤተሰብ ውስጥ ያልተሰሩ ስራዎች ናቸው
በአብዛኛው የኛ ኢትዮጵያዊ ቤተሰቦቻችን መረጃ ከመስጠት አንብቡ አንብቡ ብሎ ከመምከር ወይ ከማስመከር በዘለለ ብዙዎቹ ሁሉም ማለት ባንችልም ብዙዎቹ የማንበብ ልምድ የላቸውምና ልጆች ደግሞ ወይም ትውልድ ሲደረግ ያየውን ነው እንጂ በብዛት ምን ሰማውን አይደለም ምን ሆኖ በተለይ ደግሞ ቤተሰብ ቅርብ ባለ ሰው አሪያነት እንዲህ አይነት ነገሮች ሲደገፉ ልምዱ ጥሩ ይሆናል ብዬ አስባለሁ። የመጀመሪያው ምክንያት ብዬ የማስበው ቤተሰብ ላይ ያልተሰሩ ስራዎች ናቸው። ቀጥሎ አሁን የመጡት የሶሻል ሚዲያ ፕላትፎርሞች በጣም ጭንቅላታችን በጣም አጫጭር ነገሮችን እንዲፈልግ በጣም በቀላሉ ምናገኛቸው ነገሮች ብቻ እንድንፈልግና ለነሱም ዝንባሌ እንዲኖረን አድርጓል። እና እነኚህ ነገሮች ላይ ያለንን ሰዓቶች ማስተካከል ይገባናል። ሌላው ለሁሉም ላይሰራ ይችላል ይሄ ለኔ ብዬ ማስባቸው ነገሮች ግን መጻፍ ኢዝሊ አክሰሰብል አይደሉም አንዳንድ ጊዜ ማካባቢያችን የሸቀጣ ሸቀጥ ሱቆች የሚበዙትን ያህል የመጻፍት መደብሮች ያን ያህል አይገኙ። ላይብራሪዎች በየቦታው የሉ። እነሱ እንደዚህ አይነት በቅርብ አለመገኘታቸው ነገሩን ትንሽ ራቅ እንዲልብ ያደርጉታል። እና ይሄም አንድ ምክንያት ነው ብዬ አስባለሁ። በዛ ላይ ደግሞ አሁን ደግሞ የመጻፍት ዋጋ ትንሽ ዋጋው እየጨመረ የህትመት ዋጋ እየጨመረ ነው የመጣውና መጻፍት አፎርድ ማድረግ ራሱ ትንሽ እየከበደ ነው የመጣው። በፊት ገዛ የነበረው በወር 3 መጻፍ 4 መጻፍ ወይ 5 መጻፍ ገዛ የነበረው አሁን በጣም ቁጥራቸው ያነሰ ነው የመጣው ማለት ነው ከዋጋቸው አንጻር። ስለዚህ በእነዚህ ምክንያት ምናልባት የአንባቢ ትውልድ እንዳይኖረን አድርጓል ብዬ አስባለሁ። ሶ ምን ይደረግ ለሚለው ችግር ብቻ ማውራት እንዳይሆን ማለት ምን ይደረግ የሚለው አንደኛ ቤተሰብ ላይ መስራት ያስፈልጋል። ለሁሉም ነገር መሰረት ቤተሰብ ነው ብዬ ስለማስብ ልጆች ሁሉ ጊዜ የመጀመሪያ መምህራኖቻቸው ወላጆቻቸው ወይም በአካባቢው ያለ ሰው ነው። እና እንደዚህ አይነት ቤተሰብ ላይ መስራት ያስፈልጋል መጽሐፍትን የማንበብ ልምድ እንዲኖር ማለት ነው። ሌላ ቢዝነስ የሚሰሩ ሰዎች መጽሐፍት አካባቢ ላይ እንዲሰሩ ማበረታታት ላይብራሪዎች በየቦታው እንዲኖሩ ማገዝ መደገፍ ያስፈልጋል ብዬ አስባለሁ። ሌላው መምህራን ደግሞ ትልቁን ድርሻ ይወስዳሉ። አካዳሚክሱን ብቻ እኔ በነበረኝ ቆይታ አካዳሚክሱን ብቻ እንዲያነቡ አልነበረም መመክራቸው። በሚኖራቸው ትርፍ ጊዜ ከመጫወት ባለፈ ትንንሽ መጽሐፍቶችን የሚያገኙአቸውን የተረት መጽሐፍቶችን እንዲያነቡ በደንብ መከር ነበር። እና ይሄ የማንበብ ልምድ እንዲኖራቸው ቀስ በቀስ ሌሎ ዕውቀትን ከአካዳሚክሱ ብቻ ሳይሆን ከሌላም ቦታ እንዲፈልጉት እንዲያደርጋቸው ያደርጋል። እንደዛን ያን ልምድ እንዲኖራቸው ያደርጋል ብዬ አስባለሁ። ስለዚህ መምህራን ሁሉም ሰው ድርሻ አለበት። ቤተሰብ፣ መምህራን፣ ሁሉም ሰው አንባቢ ትውልድ ለመገንባት ትልቅ ድርሻ አለው ብዬ ነው የማስበው። እሺ እንደውም ለዚህ ጥሩ እንትን የሚኖረኝ ይመስለኛል። ምክንያቱም እኔ መጽሐፍትን ማንበብ የጀመርኩት በልቦለድ መጽሐፍት እንደውም አንዳንዴ የሳይንስ መጽሐፍት አንዳንዴ እንደውም ከሃይማኖትም ወጣ ከስርዓትም ወጣ ያሉ አይነት መጽሐፍቶችን ይሄ ሎቱ ስባት እግዚአብሔር የለም ማለት እስኪደርሱ ድረስ ያሉ መጽሐፍቶችንም የማንበብ አጋጣሚዎቹ ነበሩኝ። እና እነሱን የተበላሹ ነገሮችን ለማስወጣት በጣም ብዙ ኢነርጂ ወስዶብኛል ብያለሁ ቀደም እንዳልኩና ሁሉ ጊዜ ልጆቼን መመክራቸው እንዳጋጣሚ ሆኖ ደግሞ በአካዳሚክሱ ውጪ ያሉ እድሜያቸው 13 14 የሆኑ ልጆች በግል እየመጡ ያማክሩ ይነበረና እነሱን ሁሉ ጊዜ መመክራቸው ምንም አይነት መጽሐፍት ማንበብ ከመጀመራቸው በፊት ከመንፈሳዊ መጽሐፍት ጀምሩ ብትችሉ መጀመሪያ ከመጽሐፍ ቅዱስ ከዛ እሱን መሰረት አድርገው ከተጻፉ መንፈሳዊ መጽሐፍት ጀምሩ ብዬ ነበር መመክራቸው። ምክንያቱም እነሱን ስትይዝ ነው መነጽርም ይሆነ በባዶ ምንም ሙቀት በሌለው ነገር ላይ ቀድመን ምናስገባቸው ነገሮች ሁሉ ተጽፎ ነው የሚቀመጡትና እነሱን የተበላሹ ነገሮች ከሆኑ ደግሞ እነሱን ለማጥራት ብዙ ጊዜና ኢነርጂ ይወስዳል። ሶ ከዚህ ልምዴ በመነሳት እመመክረው ወላጆች ልጆቻቸው በሚያነቡበት ጊዜ መጽሐፉን ማየት መመርመር ያስፈልጋቸዋል። ሰዎችም ለሰዎች መጽሐፎችን ሰጀስት ሲያደርጉ ሪኮመንድ ሲያደርጉ በደንብ ስለ መጽሐፉ ምንነት ማወቅ ያስፈልጋቸዋል። እኔ ምን መደምደሚያ ደርሻለሁ በግሌ ማንም ሰው ምንም አይነት ነገር ማንበብ ከመጀመሩ በፊት መጀመሪያ ከመንፈሳዊ መጽሐፍት ይጀምር ብዬ ነው የማስበው። የማንበብ ልምዱንም ከዛ ቢያድግ
ከነዚ ከመንፈሳዊ መጻሕፍት ማዳበር ቢጀምር ብዬኔ ማሰው ብዙ ጊዜ ተጽፎ ያገኘናቸው ነገሮች ሁሉ እውነት ስለሚመስሉን የተበላሹ ነገሮችንም እንደ እውነት አድርገን የምንቀበላቸውና መንፈሳዊ መጻሕፍት ግን ያው ታማኝነታቸውም ትልቅ ስለሆነ ለህይወት ያላቸው ማበርክቶ በጣም ትልቅ ስለሆነ ሁልጊዜ ሰው መጻሕፍ ሲጀምር ከመንፈሳዊ መጻሕፍት ይጀምር ስለዚህ ትውልዱ ስናስተምር ስንመክር ለልጆችም መጻሕፍትን ስንጠቁ ከመንፈሳዊ መጻሕፍት ብንጀምር በጣም መልካም ነው ያስባለሁ። ይሄንን መጽሐፍ ያነበብኩበት አጋጣሚ የነበረው ከአመት ከስምንት ወር በፊት የስጋ አባቴ በሞት በተለየ ጊዜ ቤት ውስጥ እኔና እናቴ ብቻ ነበርን የቀረው ነውና የዛን የሐዘኑ ጊዜ ትንሽ ከባድ ስለነበረም ከዛ ለመውጣት በተለይ ደግሞ ድሮ አካባቢ ላይ የማገኛቸው መንፈሳዊ ሰዎች ለሞት ያላቸው ምልከታ በሌሎች አጋጣሚዎች በሌሎች መንፈሳዊ መጻሕፍት ላይ ማያቸው ቅዱሳን ለሞት ያላቸው ፐርስፔክቲቭ ያስገረመኝ ነበር ድሮ እና ሞትን ልነቀው ፈለኩኝ ለሞት ያለኝ ፐርስፔክቲቭ እንዲስተካከልልኝ ፈለኩኝና አንድ ከዘኔ ነው ምን አይነት መጻሕፍት ተጠቁመኛል ስለው የቅዱስ ያነሳ ፎርክ መጻሕፍን ተጠቁምሻለሁ ነበር ያለኝ የሚገርመው በቀጥታ ስለሞት የሚናገር ነገር ባይኖርም ነገር ግን ያን ጊዜ እግዚአብሔርን በተለየ መንገድ እንዳየው እንዳውቀው ያደረጉኝ ካደረገኝ መጽሐፍ ማከለ አንዱ ስለነበረ አይኔን ከስጋ ያባቴ ሊያንስቼ የእግዚአብሔር ላይ እግዚአብሔር አባቴ ላይ እንዳደርግ ያደረገኝ መጽሐፍ ነበር እና ያንን ጊዜም የተወጣውበት መጽሐፍ ነው ብዬ ነው የማስበው እና ይሄ መጽሐፍ እንዳልኩት ዳይሬክትሊ ስለሞትና ስለታያጅ ነገሮች ባያነሳም ነገር ግን የቤተክርስቲያናችን አባት የሆነው ትልቅ አባት የሆነው ቅዱስ ያነሳ አፈወርቅ ህይወቱና ትምርቱን የሚለው መጽሐፉ የሱ ህይወቱ ውጣውረድ የበዛበት ትልቅ ተጋድሎ ያለው ህይወቱን እንዳይ በዛ ውስጥ ምን አይነት ጽናት ምን አይነት ተጋድሎ ለሚመጡበት ነገሮች የሚያሳያቸው ግብረ መልሶች ትልቅ ጽናትን ትልቅ መንፈሳዊነትን አይቼበት ነበር እናም በዚህ መጽሐፍት ውስጥ የተካተቱ ትምርቶቹ ለኔ ትልቅ የህይወት ትምርት ነበሩ የሆኑልኝ ማለት ነው በዛ ወቅት እና በዚህ ምክንያት ስፔሻል ኮኔክሽን አለኝ ከዚህ መጽሐፍ ጋር መጽሐፉ ያካተተው እንግዲህ የቅዱስ ያነሳ ፎቅ ህይወቱንና ትምርቱን ሙሉ ህይወቱን ነው ያካተተበትና በጣም በትልቅ ተጋድሎ ትልቅ ውጣውረድ የበዛበትን ህይወቱን ነው እዚህ ላይ የምናገኘውና ለህይወታችን ይህ መጽሐፍ ለህይወታችን ትልቅ ጥቅም ነው የሚሰጠን ምክንያቱም በአለም ለምናያቸው ነገሮች ለሚገጥሙን ፈተናዎች እንዴት አይነት ግብረ መልስ መስጠት እንዳለብን ምናይበት ትልቅ መጽሐፍ ነው ብዬ አስባለሁ ምክንያቱም ይህ አባት ያለፈባቸውን የህይወት ጉዞዎች በምን አይነት መልኩ እንዳለፈ የሚያሳይ መጽሐፍ ነው እንዲሁም የተመረጡት ምህርቶቹ ምንም ያላስተማረበት ርዕስ የለም ይባል አባታችን ነው የቤተክርስቲያናችን ትልቅ አባት ነውና የተመረጡት ምህርቶቹ በዚህ ውስጥ ተካተዋልና ተመልካቾች ይሄንን ቢያነቡ መንፈሳዊ ጽናትን ሌሎች መንፈሳዊ ጽናትን ተጋድሎን ሁሉ ከዚህ እንደሚጠቀሙበት እርግጠኛ ነኝ ከዚህ መጽሐፍ በጣም ደጋግሜ የማነበውና እጅግ በጣም ወደው ክፍል አለ ቅዱስ ያነሳ ፎርቅ በስደት ላይ ያለ ከጻፋት መልእክት ነው ማነብላችሁ ቅዱስ ያነሳ ፎርቅ በመጀመሪያውና በሁለተኛው ስደቱ የተሰማውን ሲሪያኮስ ለሚባል ጳጳስ በላከለት መልእክት ላይ እንዲገልጾታል ከከተማው በተወሰድኩ ጊዜ ምንም አልተጨነኩም ነገር ግን ለራሴ እንዴ አልኩ ንግስቲቱ ልታሳደደኝ ከፈለገች ምድርና መላዋ ሁሉ እግዚአብሔር ነው በመጋዝ ልትሰነጥቀኝ ብትፈልግ ከፊቴ ነብዩ ኢሳይያስ አርአያ አለኝ ወደ ውቅያኖስ ልታሰጥመኝ ብትፈልግ ዮናስን አስባለሁ ወደ እሳት ነበልባል ወደ እሳት ብጣል ሶስቱ ወጣቶች ይህንኑ ተቀብለዋል ለአራዊት ብሰጥ በአናብስ ጉድጓድ የተጣለውን ዳንኤልን አስባለሁ በድንጋይ እንድወገር ከፈለገች በፊቴ ቀዳማዊ ሰማዕት ስጢፋኖስን አያለሁ
راسين كفلجتش اندفلجتش تادرق يوهانس متبك بفيتي عبرال راقوتين كناتي مهازن ودو يهن عالم راقوتين توالو ساوتش اندس ماسين كونا يا كريستوس عقل قايل هون هم سيل كدوس باولوس ياستاو سينيال تملكاتو تشيهن المزعف قستاتو تمهونة توساتو تانبو تمكرالو يقز بزعاتون بتقام لما بقاواج بسلو هون بتقام بقلالو تانبو تندمت شكونا ندمت تتقام بتندمت تودو تتسفادر قالو عمسيقنا اللو قزياري أكبرالو